በአማራ ክልል ከ2015 ዓመተ ምህረት አጋማሽ ጀምሮ የተቀሰቀሰውን ውጊያ ተከትሎ መደበኛ የመማር ማስተማር ስራ መስተጓጎሉን ዩኒቨርሲቲዎችም ተማሪዎቻቸውን መጥራት እንዳልቻሉ ደጋግመው ገልጸዋል። በክልሉ የተመደቡ ተማሪዎችም ባለመጣራታቸው ምክንያት ከፍተኛ ጭንቀት ውስጥ መግባታቸው ከዚህ ቀደም ላሻ መናገራቸው ይታወሳል። ይሁንና ከአንድ ሳምንት በፊት የትምህርት ሚኒስቴር በክልሉ በተፈጠረው የሰላምና ደህንነት አለመረጋጋት ዙሪያ መክር ያለው ሲል በሰጠው መግለጫ ከጥር 1 ቀን 2016 ዓመተ ምህረት ጀምሮ ለሁለት ተከታታይ ሳምንታት ተቋማቱ ተማሪዎቻቸውን መጥራት እንዲጀምሩ ጥሪ ማስተላለፉን ተከትሎ አብዛኞቹ ከሰሞኑ ተማሪዎቻቸውን በመጥራት ላይ ይገኛሉ። ይህንኑ ጥሪ የተመለከተችው አሻመን በክልሉ ከሚገኙ 10 የመንግስት ከፍተኛ ትምህርት ተቋማት መካከል ለተማሪዎቻቸው ጥሪ ያደረጉ የ6 ዩኒቨርሲቲዎች ፕሬዝዳንቶችና ከፍተኛ የስራ ኃላፊዎችን አነጋግራለች። አሻም ካነጋገረቻቸው የክልሉ ከፍተኛ የትምህርት ተቋማት መካከለም የባህር ዳር፣ ወልዲያ፣ ደባርቅ፣ ደብረ ታቦር፣ እንጂባራና ደብረ ማርቆስ ዩኒቨርሲቲዎች ይገኙበታል። በዚህም የተቋማቱ የስራ ኃላፊዎች ከተማሪዎች መኝታ፣ መጓጓዣና ምግብን ጨምሮ እንደ ከፍተኛ የትምህርት ተቋም በቂ ዝግጅት ማድረጋቸውን ገልጸዋል። ባጭሩ በቂ ዝግጅት አድርገናል። ያው ጥሪ አድርገናል ለመቀበል። እንግዲህ ግን ብዙ ታሳቢ የሚደረጉ ነገሮች አሉ። እነሱ ይሟላሉ ብለን ነው። እነሱ ይሟሉ ከሆነ በጊዜው ለማራዘም ልንገደድ እንችላለን። ለጊዜው ግን ቅድመ ዝግጅት እያደረግን ጥሪ ብናደርግ ጥሩ ነው። ተማሪ ቅድመ ዝግጅት እንዲያደርጉ ብለን ጥሪ አድርገናል። ማለት ከነገርኩሽ እንትኖች በተጨማሪ ሰራተኛውን ለስራ የማነሳሳት እየጠሩ ለውይይት ማለት ወደ ስራ ሊያስገባ የሚችል ስሜት ውስጥ እንትን ማለት ስለሚያስፈልግ በየጊዜው ውይይት እያደረግ ነው። መምህራን አሁን ወደ ስራቸው እየተመለሱ ነው። ሰራተኛውም እየገባ ነው። ግን ደግሞ አሁን ባለው ነባራዊ ሁኔታ እኛ ሰርቪስ እየተጠቀምን አይደለም። አሁን መኪና እናንቀሳቀስም፣ በእግራችን ነው የምንንቀሳቀስ፣ በባጃጅ እንደዚሁ። ይሄ ለስራ ስንጀምር አሁን ተማሪ ሲመጡ ፈታኝ ይሆናል ብለን እናስባለን። ግን ሁኔታዎች ይሻሻላሉ ተብሎ ስለሚገመት እንደዛ ከሆነ ብዙ የምንቸገር አይመስለኝም። ከዛ ውጭ ግን ትንሽ ከባድ ነገር ይኖረዋል። ቤት ነው ያለው በአብዛኛው በተመሳሳይ አካባቢ። የክልሉ የጸጥታ ሁኔታ ነው አሁን ትልቁ ስጋት እንጂ በሌላው በኩል ያን ያህል የሚከብድ ነገር አይኖረውም። እኛ ጋር ያለ ስጋቱ የሌሎች አካባቢዎች እንዳሉት ስጋቶች ሁሉ እኛ ጋር ተመሳሳይ ስጋት ነው ያለ። ተማሪዎቹ በሰላም ወደ ግቢ ከመድረሳቸው ባሻገር ዩኒቨርሲቲ ውስጥ መጥተው ምን ሊሆን ምን ሊገጥመን ይችላል፣ የሆነ ችግር የጸጥታ ችግር ቢገጥመን እንዴት ነው እነዚህ ልጆች መያዝ የሚቻለው ግቢ ውስጥ ማቆየት የሚቻለው የሚለው ትልቅ ስጋት ነው። እንግዲህ ከስጋትም ቢሆን ነው ጥሪ የተደረገበት። ያው በዩኒቨርሲቲ ደረጃ ተማሪ ሲገባ የሚደረጉ ዝግጅቶች እየተደረጉ ነው። በመማር ማስተማር ዝግጅት፣ በግብዓት ማሰባሰብ፣ እነዚህ እየተደረጉ ናቸው። ተማሪ መደበኛ ተማሪዎች ከጥር 25 እና 26 ይገባሉ። አዲስ የተመደቡ ተማሪዎች ደግሞ ሪሚዲያልን ጨምሮ የካቲት 7 እና 8 ነው የሚገባቸው። ማስታወቂያችን ማየታችሁት ከሆነ ምናልባት በሁለት ዙር ነው የጠራ ነው። አንደኛ ጊዜውን በሁለት መከፋፈል ያስፈልግበት ይኸው ቀሪ ግባቶችን በሂደት ለማሟላት ነው። እስከዛ ባለው ሰዓት ማለት ነው። ይኸው የክልሉ ወቅታዊ ሁኔታ ስለሚታወቅ ግባት ለማሰባሰብ በአንድ የሚገኝ ነገር አይደለም። ከዛ አንጻር ነው በሁለት ዙር የተደረገው። ሌላ በአጠቃላይ በመማር ማስተማር ሂደት በኩል ያሉ ዝግጅቶች በሙሉ ተደርገዋል። ተማሪዎቻችን ሲመጡ ለመቀበል ዝግጁ ነው። እንግዲህ ያው ስጋቱ እንዳለ ነው። ያው ሀገራዊ ጉዳዩን የምታውቂው ስለሆነ ግን በእኛ በኩል በተማሪዎችም በኩል ዝግጅት አለ፣ በግቢ በኩል ዝግጅት አለ፣ የአካባቢ ማህበረሰብም እንደዚሁ እንትን ብለናል። ስለዚህ ኮማንድ ፖስቱም ጋር እንደዚሁ ንግግሮች አሉ። ስለዚህ በዚህ ረገድ ስጋቱ ቢኖርም ለጊዜው ብዙ ችግር አለ ብለን አናምንም። ለመማር ማስተማሩ ችግር የለበትም። ተማሪዎቻቸውን በተራ ለመጥራት መገደዳቸውን የተናገሩት ኃላፊዎቹ ይህም የሆነው ለሁሉም የሚበቃ የምግብ ግብዓቶች ቀስ በቀስ ተጓጉዘው እስኪገቡ ድረስ ጊዜ ለመውሰድ መሆኑን አስታውቀዋል። የከፍተኛ ትምህርት ተቋማት ስራ ኃላፊዎቹ ከሰላምና ደህንነት አንጻር ስጋቶች እንዳሉባቸውም ገልጸዋል። ይህንንም ለመቅረፍ በክልሉ ተፈጥሯል ያሉትን የጸጥታ መደፍረስ ለማረጋጋትና ወደ ሰላም ለመመለስ ከሚሰራው ኮማንድ ፖስትና ከፌዴራሉ መንግስት ጋር በጋራ እየሰሩ የመቅረፍ ሀሳብ እንዳላቸው
መሆናቸው ላሻም ነግረዋታል። ዩኒቨርሲቲ ማቅረብ በጣም አስቸጋሪ ሁኔታ ነው ያለው። አሁን ለመጀመሪያ ያህል ተማሪዎችን ለመቀበል የሚያስችል ለተወሰነ ጊዜ የሚያስከደን ሁለት ሳምንት ሶስት ሳምንት የሚያስከደን የምግብ ግብዓቶችን እና ሌሎች ዝግጅቶች ተደርገዋል። እንግዲህ ሰላም ይሆናል በሚል ታሳቢ በማድረግ እናም ግብዓቶችን ወደፊት ማምጣት ወደ ግቢ ወደ ዩኒቨርሲቲ ማቅረብ ይቻላል በሚል ታሳቢ ተደርጎ ነው አሁን ጥሪ እንዲደረግ የተወሰነው። እሱን መሰረት አድርገን ይኸው ዛሬም የሚገቡ ግብዓቶች ይኖራሉ። በዛ መንገድ ነው ያለው። የሚያጋጥመን ችግር ግብዓት በወቅቱ ወደ ቦታው በሰላም የመግባቱ ጋር ተያይዞ ካለው ችግር ውጭ የበጀት እጥረት ያጋጥማል የሚል ስጋት የለም። ስጋት ተደርጎ የሚወሰደው አሁን ግብዓቶችን ከተለያዩ ቦታዎች ወደ ዩኒቨርሲቲው ማቅረብ፣ ልጆቹ ተማሪዎቹ በሰላም ወደ ዩኒቨርሲቲው ለመድረስ የመንገዱ የጸጥታው ሁኔታ ከሱ ጋር ተያይዞ ነው እንጂ የግብዓት አንድም የበጀት እጥረት ይኖራል የሚል ስጋት እንኳን የለም። ሁለት ሳምንት ጊዜ አለ ማለት ነው። በዚህ ሁለት ሳምንት ጊዜ ውስጥ የሚኖረን ፕሮግረስ የሚኖረው ነባራዊ ሁኔታ ወሳኝነት ይኖረዋል። ተማሪዎች ጉዞ ከመጀመራቸው ከአንድ ሳምንት ቀደም ብለን ችግር ካለ እንናገራለን ማለት ነው። ጥር 16 ግቢ ውስጥ የሚገባ የመደበኛ ተማሪ የለም። አሁን ያለው ተጨባጭ ሁኔታ ተማሪ ለመጥራት ፈታኝ ይሆንብናል። ለማንኛውም በዚህ በኩል ኃላፊነት የሚወስድ አካል ካለ እኛ ለማስተማር መደበኛ ስራችን ለመጀመር ዝግጁ ነን ብለን በተነጋገርነው መሰረት የጸጥታውን ጉዳይ በማረጋገጥ ደረጃ እኛ ኃላፊነት እንወስዳለን ብሏል። የአካባቢ መስተዳደርም መንግስትም ማለት ትምህርት ሚኒስቴርም በዚህ በኩል እናግዛቸዋለን ብሏል። ሁለተኛ ደግሞ የተማሪዎችን በጉዞ ላይ የሚኖረውን ተጋላጭነትም ለመቀነስ እንደገና የምግብ ሸቀጥ አቅራቢዎችንም ደህንነት ለማረጋገጥ አሁን ከሚጭኑበት ቦታ ጀምሮ እስከሚያደርሱበት ቦታ በአጃቢ እናመጣለን ብሎ ፕሮሚስ ተደርጓል። እንግዲህ ስለዚህ እኛ አሁን የሚያስጨንቀን የውስጡ ቅድመ ዝግጅት ነው እንጂ ከውጭ ያለውን ነገር የአካባቢው መስተዳደር እና ኮማንድ ፖስቱ መንግስት በአጠቃላይ ይህንን ኃላፊነት ይወስዳል ብለን መሰለኝ። ተማሪዎች ያለምንም ችግር ገብተው ትምህርታቸውን እንዲከታተሉ የክልሉም ሆነ የፌዴራል መንግስት ይህን ታሳቢ ያደረገ ኃላፊነትም ይወጣል ብለን እናስባለን። ከዛ አንጻር እንግዲህ እንደኛ ግን በተቻለ መጠን ተማሪዎች ከገቡ በኋላ ደህንነታቸውን ለመጠበቅ በጥረት የምንሰራ ነው የሚሆነው። እንግዲህ እንዳልኩሽ እነዚህ ነገሮች በዩኒቨርሲቲ ብቻ የሚፈቱ ችግሮች አይደሉም። ማለት ዩኒቨርሲቲ ደግሞ ተቋሞቻው የሚፈታቸው ችግሮች አይደሉም። መጀመሪያ እንደነገርኩሽ ይህን ታሳቢ ያደረገ ነው ጥሪ አድርጎ ሲል የትምህርት ሚኒስቴር የሚሆን የፌዴራል መንግስቱ የአማራ ክልል ዩኒቨርሲቲ ውስጥ ጥሪ አድርጎ ብሎ ትንሴት መልእክት ሲያስተላልፍ ከትራንስፖርት ጀምሮ ተማሪዎች በሰላም ወደ ዩኒቨርሲቲያቸው እንዲሄዱ ያለውን ሰላም ለማስጠበቅ ከሚመለከታቸው አካላት ጋር እንደሚሰራ ገልጿል እና ዩኒቨርሲቲም በሚፈለግበት ወይም ደግሞ አግባብ በሆነበት መንገድ እንደዚ አይነት ችግሮች እንዳይፈጠሩ የራሱን የሚወጣው ተግባር ካለ ዝግጁ ነው እንግዲህ ዩኒቨርሲቲያችን። እምልሽ በክልልና በፌዴራል መንግስት መካከል የተደረገ እንትን ስለሆነ እሱ ጸጥታውን በተመለከተ እነሱ እንትን እንላለን ብለዋል። ኃላፊነት እንደሚወስዱ ነግረውናል። ስለዚህ እኛም አለ ብለን አናምንም። አሁን በዚህ አካባቢ ሰላም ነው። ስለዚህ ብዙ ችግር ይገጥማል ብለን አላስብም። የትምህርት ሚኒስቴር ታህሳስ 18 ቀን 2016 ዓ.ም ከአማራ ክልል ርዕሰ መስተዳደርና በክልሉ ከሚገኙ ከ10 የከፍተኛ ትምህርት ተቋማትና የሚመለከታቸው ካሏቸው የክልሉ የጸጥታ አካላት ጋር መምከሩ ይታወሳል። በውይይቱ ክልሉ ወደ አንጻራዊ ሰላም በመመለሱ ተቋማቱ ተማሪዎቻቸውን እንዲጠሩ ጥሪ ሲያስተላልፍ፣ በክልሉ ባሉ ዩኒቨርሲቲዎች የተመደቡ ተማሪዎች ደግሞ ጥሪውን እንዲከታተሉ መግለጹ አይዘነጋም።